በምሕረቱ ቸርነቱ ላይ ሰዓት ያደረሰን የቅዱሳን አምላክ ሁሉ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ለዛሬ ያለን የትምህርት ርዕስ ቅድስት ቤተክርስቲያናችን ከሚያዝያ 2 ጀምሮ እስከ ሚያዝያ 8 ባሉት ቀናት ውስጥ አብይ ጾምን ምክንያት አድርጋ ስለምታስበው ስለ ገብርኤል ይሆናል። ስለዚህ የትምህርታችን ርዕስ ገብርኤል የሚል ይሆናል። ቅዱስ እግዚአብሔር እዚህ ላይ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። ስለ ገብርኤል ስንማር የአባቶቻችን በዚህ ሳምንት ከሚነገሩት የትምህርት ሀሳቦች መካከል ከማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 31 ያለውን ትምህርት ወይም ያለውን ታሪክ መነሻ አድርገው ስለ ገብርኤል ያስተምሩናል። ቃሉን በእግዚአብሔር ስም አነባዋለሁ። መንገድ እንደሚሄድ አገልጋዮቹን ጠርቶ ሊያተርፉበት ገንዘቡ እንደሰጣቸው ሰው እንዲሁ ይሆናልና፣ ለእያንዳንዱ እንደ ችሎታው ለአንዱ 5 ለአንዱ 2 ለአንዱም አንድ ሰጠና ወዲያውኑ ሄደ። ያ 5 መክሊት የተቀበለውም ሄደ፣ ነግዶም ሌላ 5 መክሊት አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። 1 መክሊት የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ወርቅ ቀበረ። ከብዙ ጊዜም በኋላ የነዚህ አገልጋዮች ጌታ ተመልሶ ተቆጣጠራቸው። 5 መክሊት የተቀበለውን ቀረበና፣ አቤቱ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 አተረፉ ብሎ 5 መክሊት አስረከበ። ጌታውም መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ አለው። 2 መክሊት የተቀበለውን መጥቶ፣ አቤቱ 2 መክሊት ሰጥተኸኝ አልነበረምን? እነሆ ሌላ 2 መክሊትን አተረፍኩ አለው። ጌታውም መልሶ መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ አለው። 1 መክሊት የተቀበለውም መጣና እንዲህ አለ፣ አቤቱ አንተ ካልዘራህበት የምታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው እንደሆን ካውቃለሁ፣ ስለፈራሁም ሄድሁና መክሊትህን በምድር ውስጥ ቀበርኩ፣ እንግዲህ እነሆ መክሊትህ። ጌታውን መልሶ አለው፣ አንተ ክፉና ሰነፍ አገልጋይ፣ እኔ ካልዘራሁበት የማጭድ ካልበተንኩበትም የምሰበስብ ጨካኝ ሰው እንደሆንኩ ታውቃለህን? ገንዘቤን ለረጓቾች መስጠት በተገባህ ነበር፣ እኔም ራሴ መጥቼ ገንዘቤ ከትርፉ ጋር በወሰድሁ ነበር። ከዚያም የቆሙትንም እንዲህ አላቸው፣ ይህን መክሊት ከእርሱ ተቀብላችሁ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጡታልና ይጨምሩለታልም፣ ለሌለው ግን ያንኑ ያለውን ይወስዱበታል። ክፉን አገልጋይ ግን ልቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለው ጨለማ አውጡት ይላል። ስለ ቃሉ የአምላካችን ስም የተባረከና የተመሰገነ ይሁን። ቅድስት ቤተክርስቲያን ይህንን ታሪክ ጠቅሳ ይህን ሳምንት ስለ አገልጋዮች በእግዚአብሔር ፊት እግዚአብሔር የሰጣቸውን ጸጋ በአግባብም ያለ አግባብም ስለሚጠቀሙ ሰዎች የምታስተምርበት የምታወሳበት ሳምንት ነው። ለአባቶቻችን ለእነ ቅዱስ ቄርሎስ ለእነ ቅዱስ አትናቴዎስ ሚስጥሩን ተውን የገለጸ እግዚአብሔር መንፈስ ቅዱስ ለባሪያው ገልጾ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። ገብርኤል የሚለው ቃል የግዕዝ ሲሆን ገብር የሚለው ትርጉሙ አገልጋይ ወይም ባሪያ ማለት ይሆናል። ሄር የሚለው ደግሞ ቸር በጎ የሚል ትርጉም አለው። በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ ያለው ታሪክ አንድ ሰው ገንዘብ የነበረው ሰው ገንዘቡን ለሶስት ባሮቹ እንደሰጠ ሲሰጥ ደግሞ ለሶስቱም የተለያየ መጠን ያለው መክሊት እንደሰጠ ከዚያም መልስ ደግሞ በሰጣቸው ነገር ዳግም ተመልሶ መጥቶ የሰጠውን መክሊት ከማትረፍ መልስ ወይም ደግሞ ከማግደል መልስ የፈጸሙትን ተግባር እንደመዘነ የምናይበት የታሪክ ክፍል ነው። ቅድስት ቤተክርስቲያናችን ይህንን ታሪክ መነሻ አድርጋ የተለያዩ ሊቃውንት ያስተማሩትን ትምህርት አስቀድሜ እንደጠቀስኩት በዚህ ሳምንት አስተምራለች። የኢትዮጵያ ሊቃውንት ይህንን ታሪክ መነሻ አድርገው እያንዳንዱ በዚህ ክፍል ላይ የሚነሱትን ሀሳቦች የተለያየ ምስጢር አመሳጥረው አስተምረውበታል። ይህ ሳምንት አስቀድሜ እንደጠቀስኩት ስለ እግዚአብሔር አገልጋዮች የሚታወስበት ሳምንት ነው። ስለዚህም ሶስቱ ሰዎች የእግዚአብሔርን አገልጋዮች የሚወክሉ ይሆናሉ። ሶስቱም የሰጡት ውክልና ደግሞ የተለያየ መልክ ያለውና የተለያየ ትምህርት ያለው ይሆናል ማለት ነው።
በኢትዮጵያ ሊቃውንት ትርጓሜ መሰረት አምስት የተሰጣቸው የተሰጠው ይቅርታ ሁለት የተሰጠው አንድ የተሰጠው ራሳቸውን የቻለ አካልን ይወክላሉ ብለው አባቶቻችን ያስተምራሉ። ለምሳሌ አንድ እንመለከት። ባለ አምስት የተሰጠውን ሰው አባቶቻችን ተምሮ መክሮ ዘክሮ ራሱን አስመስሎ ባወጣ ሰው ይመስሉታል። ባለ ሁለት የተሰጠውን ደግሞ ይመልሱና እንዲሁ ተምሮ ከዚያ መልስ ደግሞ ሌሎችን መክሮ ዘክሮ ራሱን መስሎ ያወጣን አንድ በጎ አገልጋይ ይመስሉታል። ባለ አንድ ደግሞ የተሰጠውን አህዛብ እሳት አቃጥለው ሰይፍ መዘው ሰይፍ አሳይተው መናፍቃን ተከራክረው ቢያሳፍሩኝ ብሎ እውቀቱን ከልቡ የሚሸሽግ የሚደብቅን ሰው እንደሚወክል አባቶቻችን ያስተምራሉ። ይሄ አንዱ መልክ ነው። ሌላው አሁንም የኢትዮጵያ ሊቃውንት ባለ አምስት መክሊት የተሰጠውን ሰው በሊቃነ ጳጳሳት ይመስሉታል። ይሄም ሊቃነ ጳጳሳት አምስት ተግባር አላቸው። ሌሎች ዘንድ የሌለ እነሱ ዘንድ ያለ አምስት ምስጢር አምስት ተግባር አላቸው። የመጀመሪያው አንብሮተ እድ ላይ ለጳጳስ ወይም ደግሞ ጳጳስ ላይ እጅ በመጫን የሚፈጸም ሲመትን መፈጸም ማድረግ ሲሆን፣ ሁለተኛው ደግሞ ሰይመ ቀሲስ ይሉታል። ይህም ቀሳውስትን ቄሶችን መሾም ሁለተኛው ተግባራቸው ነው። ሁለተኛው ጸጋቸው ሁለተኛው መክሊታቸው ነው። ሶስተኛው ደግሞ ሰይመ ዲያቆን ይሆናል። ይህም ዲያቆናትን መሰየም ለዲያቆናት ክህነትን መስጠት ማድረግ ዲቁናን መስጠት። አራተኛው ደግሞ ስልጣናቸው ወይም ጸጋቸው እግዚአብሔር የሰጣቸው ምእመናንን ማጥመቅ ሲሆን፣ አምስተኛ ነው የመጨረሻው ደግሞ ማቅረብ የሚለው ይሆናል። እነዚህን አምስት ተግባራት ጳጳሳት በተለየ መልኩ ወይም ሊቃነ ጳጳሳት በተለየ መልኩ የተሰጧቸው ጸጋዎች ናቸው ማለት ነው። ባለ ሁለት የተሰጠውን ደግሞ የኢትዮጵያ ሊቃውንት እንዴት ይመስሉታል? በቀሳውስት ይመስሏቸዋል። ቀሳውስት ሁለት ጸጋ አላቸው። ይሄም ማጥመቅ ነው፣ የሥላሴ ልጅነት መስጠት ማሰጠት ሲሆን፣ ሁለተኛው ደግሞ ህፃናትን ማቁረብ ከህፃናትን ብቻ ሳይሆን ደግሞ እግዚአብሔር ለንስሐ ጠርቷቸው በንስሐ ወቅት የተገኙትን ሰዎች በሙሉ ለዚህ ከፍ ላለው የስጋው ደሙ ምስጢር ማብቃት የካህናት ወይም የቀሳውስት ስራ ተደርጎ ተሰጥቷል። ወይም ደግሞ ይሄ እግዚአብሔር የሰጣቸው ጸጋ ነው ማለት ነው። ሶስተኛው ባለ አንድ መክሊት የተሰጠው ደግሞ ዲያቆናትን ይወክላል። ሊቃነ ጳጳሳት ቀሳውስት በሚፈጽሟቸው ተግባራት ወይም ምስጢራት ውስጥ በተልእኮ በመፋጠን የሚያገለግሉ ባለ አንድ መክሊት የተሰኙት ደግሞ ዲያቆናት ናቸው። ኢትዮጵያ ሊቃውንት እንግዲህ በሁለተኛ ደረጃ እንዲህ ባለ መልክ እነዚህን ሶስት መክሊት ተቀባዮች እንዲህ ባለ መልክ ተርጉሞታል። ሶስተኛው አሁንም የኢትዮጵያ ሊቃውንት ባለ አምስት የተሰጠው ሰው እምነት፣ ደስታ፣ ምህረት፣ ትዕግስት፣ ተስፋ እነዚህ ነገሮች የተሰጡትን ሰው ይወክላል ይመስላል ብለው ያስተምራሉ። ባለ ሁለት ደግሞ የተሰጠው እምነትና ደስታ የተሰጠውን ሰው ይወክላል። በእነዚህ ነገሮች ተጠቅሞ ሌላ በጎ መንፈሴ ፍሬ የሚያፈራ ነውና ብለው አባቶቻችን ያስተምራሉ። ሌላው ባለ አንድ መክሊት የተሰጠውን ደግሞ አባቶቻችን እምነት ወይም ሃይማኖት ያለውን ሰው ብቻ ይወክላል ብለው ያስተምራሉ። ስለዚህ ይሄ ሰው ባለው እምነት ተጠቅሞ ሌሎች በጎ ፍሬያትን የሚያፈራ ይሆን ዘንድ እግዚአብሔር ይህን እምነት ሰጥቶታል የሚለውን ነገር አባቶቻችን ያስተምራሉ። ሌላው በአራተኛ ደረጃ ኢትዮጵያ ሊቃውንት አምስት መክሊት የተሰጠውን ሰው ጥምቀት፣ ኃጢአትን ማመን ወይም ንስሐ መግባት፣ ኃጢአትን አምኖ ንስሐ መግባት፣ ይሄ ሁለተኛ ስጦታ። ሶስተኛ ምስክር መሆን፣ ስለተማረው ስላወቀው ነገር ለሌሎች በመመስከር የሚተጋ ወይም ደግሞ የመትጋት ጸጋን የተቀበለ ሲሆን፣ አራተኛ ደግሞ ምንኩስናን እግዚአብሔር በጸጋ መልክ የሰጠው፣ አምስተኛ ተዋህቶን የሰጠው ሰው ይመስላል ብለው አባቶቻችን ያስተምራሉ። እንግዲህ ባለ አምስት መክሊት የተሰጠው ሰው እነዚህን አሁን የጠቀስኳቸውን አምስት ሀብታት የተሰጠው ያገኘ ሰውን ይወክላል ይላሉ አባቶቻችን። በእነዚህ አምስት ነገሮች ተጠቅሞ የበለጡትን ፍሬዎች የሚያፈራ ወደ ጽድቅ መንገድ የሚጓዝ ለሌሎችም መንገድ የሚጠርግ የሚከፍት ሰውን ይወክላል። ባለ ሁለት የተቀበለው ደግሞ ከነዚህ ከጠቀስኳቸው መካከል ጥምቀትና ኃጢአትን ማመን ወይም በንስሐ መሰበር የተሰጠው እነዚህ ሁለት ሀብታት ያሉት ሰው ብለው አባቶቻችን ያስተምራሉ። ከእግዚአብሔር የተቀበለ የሥላሴ ልጅነትና በንስሐ በመመለስ ሌሎች የበለጡ ፍሬያትን የሚያፈራ ሰውን ይወክላል ብለው አባቶቻችን ያስተምራሉ። ባለ አንድ የተሰጠው ደግሞ የሥላሴ ልጅነት ተቀብሎ ያለ ይህን ሀብት ያገኘ ሰውን ይወክላል ብለው አባቶቻችን እንዲህ ባለ መልክ ያመሰጠውታል። ሌላው በኢትዮጵያ ሊቃውንት በአምስተኛ ደረጃ አምስት መክሊት የተሰጠው ሰው ሙሴን ይወክላል ይላሉ አባቶቻችን። እንዴት ይሉ? አምስት መክሊት የተሰጠው ሰው አምስት ነገሮችን ተቀብሏል ከጌታው። ሙሴም አምስቱ ብሔረ ኦሪት ወይም ደግሞ አምስቱን የኦሪት መጻሕፍት የምንላቸውን እንደ ጻፈ እንዳስገኘ
ለማሳየት ወይም ደግሞ ይሄን ይጠቁማል ብሎ አባቶቻችን ያስተምሩናል። ይሄም ብቻ አይደለም፣ ባለውት የተቀበሉ ደግሞ አባታችን ቅዱስ ጴጥሮስን ይወክላሉ ብሎ አባቶቻችን ያስተምራሉ። ይሄን ከምን አንጻር ነው? ቅዱስ ጴጥሮስ እግዚአብሔር በሰጠው ጸጋ ሁለት መጽሐፍትን ጽፏል። አንደኛ ጴጥሮስን፣ ሁለተኛ ጴጥሮስ። ይሄን በመጽሐፍ ቅዱስ ያለ የተዘገበ ማለት ነው። ሌላው ሶስተኛው ደግሞ በጸጋው ያልተጠቀመ ጸጋውን የደበቀ የተባለው ሶስተኛው ሰው በይሁዳ ይመስሉታል። እግዚአብሔር የሐዋርያነት ጸጋ ሰጥቶት ሳለ የሐዋርያነት ጸጋው ከመጠቀም ይልቅ በሐዋርያነት ጸጋው ሳይጠቀም የጠፋ ሰው ይመስላል እና አንድ መልእክት የተቀበለው ደግሞ በይሁዳ ይመስሉታል። እንግዲህ ይሄ ታሪክ ብዙ ምስጢራትና ብዙ ሐሳቦች ያሉበት ነው። ስለዚህ የኢትዮጵያ ሊቃውንት ብቻ ሳይሆን በዚህ ሐሳብ ላይ የተለያዩ የመጽሐፍ ሊቃውንት ብዙ አስተምረውበታል። ከነዚህ ሊቃውንት መካከል ኦሪገን የተባለው ሊቅ ደግሞ አምስት መክሊት የተቀበለውን ሰው በአንድ ወገን መስሎ ያስተምርበታል። አምስት መክሊት የተቀበለው ሰው መንፈስ መጻሕፍትን መርምሮ ሰማይ ምስጢራታቸውን የመረዳ ጸጋ የተሰጠው ሰው መለኮታዊ ሆኖ ሰማይ ምስጢር አንብቦ ተረድቶ ለሌሎች ማስረዳት የሚቻለው ሰው ባለ አምስት መክሊት ብሎ ኦሪገን የተባለው ሊቅ ያስቀምጠዋል። ባለ ሁለት የተሰጠውን ሰው ደግሞ ምድራዊ ስለሆኑ መንፈሳዊ አስተምህሮች በቂ እውቀት ያለው ወይም ደግሞ ካርናል ዶክትሪን ስለምንላቸው ስጋዊ በምድር ላይ ሰው ሳለ ሊተገበራቸው ስለሚገቡ መንፈሳዊ ምግባራት ማስተማር የሚችል ሰው ይወክላል ብሎ ያስተምራል። ሌላው አንድ መክሊት የተቀበለው ሰው ደግሞ ከተከለ ከተቀሰናቸው ሁለት እውቀቶች ባነሰ መልኩ መንፈሳዊ እውቀት ያለው ሰው ይወክላል ብሎ ይሄ ሊቅ እንዲህ ባለ መልክ ተርጉሞት እናገኛለን። አሁንም አስቀድሜ እንደተቀሰኩት ከሚስቲሩ ስፋት የተነሳ ከኦሪገን ሌላ ሂራዮስ የተባለ ሊቅም እንዲሁ አክሎ መንፈሳዊ ትምህርት አስተምሮበታል። በሊቁ ሂራዮስ አስተምሮ መሰረት አምስት መክሊት የተቀበለው ሰው በሃይማኖት ውስጥ ሆኖ የእግዚአብሔር ሕግ እየጠበቀ ሌሎች መንፈሳዊ ፍሬያትን የሚያፈራ ሰው ይመስላል። እንግዲህ በእምነት ባለ መታዘዝ ጽኑ ፍሬን የሚያፈራ ሰው ይመስላል ብሎ ባለ አምስት መክሊት የተቀበለው ሰው እንዲህ ባለ መልክ ያስቀምጧል። ባለ ሁለት መክሊት የተቀበለው ደግሞ ባለማመን የነበረ ኋላ ግን እምነትን ተቀብሎ ሃይማኖትን ተቀብሎ ከዚያ መልስ ደግሞ በመመስከር ፍሬ የሚያፈራ ሰው ይመስላል። ስለዚህ እምነትን ከምስክርነት አስተባብሮ የያዘ ሰውን ይመስላል ብሎ ይሄ ባለ ሁለት መክሊት የተቀበለውን ሰው ይመስለዋል። ሶስተኛው ባለ አንድ መክሊት የተቀበለው ደግሞ በሃይማኖት ውስጥ ሆነው ባለማመን ውስጥ ሲኖሩ ቆይተው ወደ ማመን ሲመጡ በእነሱ መመለስ ማይደሰቱ ሰዎችን ይወክላል ብሎ ያስቀምጠዋል። ምን ማለት ነው? ልክ አስቀድመን በሉቃስ ወንጌል ላይ የተስለጠፈው ልጅ ታሪክ እንደተጠቀሰው በወንድሙ መመለስ ታላቅ ወንድም ደስተኛ አልነበረም። እንዲህ ባለ መልክ ከሌላ ሃይማኖት የሚመጡ ሰዎች ሳይደሰቱ ቀርተው እውቀትን በልቦናቸው የደበቁ ሰዎችን ይመስላል ብሎ ሊቁ ሂላሪዮስ ይህንን እንዲህ ባለ መልክ ተንትኖት እናገኛለን። ብዙዎቹ ሊቃውንት አይታችሁ ከሆነ የምስጢራቸው ማዕከል እውቀት ወይም ደግሞ መንፈሳዊ ጸጋ የሚለው ነው። እግዚአብሔር የሰጣቸውን ጸጋ ስለመጠቀም ስላለመጠቀም አትተውበት የተናገሩበት ክፍል ነው። ብዙዎቹ ሊቃውንት አንድ የሚስማሙበት ነገር አለ። እነዚህ አምስት መክሊት፣ ሁለት መክሊት፣ አንድ መክሊት የተባሉት እግዚአብሔር የሰጠው የማስተማር ጸጋ፣ እግዚአብሔር የሰጠው እውቀት ብለው በእንዲህ አንድ ሀሳብ ሆነው እናገኛቸዋለን። አንድ መክሊት ስለተሰጠው ሰው ብዙ ሊቃውንት ብዙ ብለውበታል። እንደው አክለ እንድናልፍ ያክል አንድ መክሊት የተቀበለው ሰው እና በምድር ቀብሮ የተገኘው ሰው እግዚአብሔር የሰጠውን ጸጋ በትክክል የማይጠቀም ቢለው ቃል ስናብራራ የመጀመሪያ በአግባቡ ስራ ማይሰራበት ሊሆን ይችላል። ሁለተኛ ደግሞ እግዚአብሔር የሰጠውን መንፈሳዊ ጸጋ ለስጋዊ ጥቅም የሚጠቀምበት ሰውን ይመስላል። ሐዋርያው እንደተናገረው የሚያበራየውን በሬ አፉን አትሰረው የሚል ቤተክርስቲያን አስተምሮ ቤተክርስቲያን አላት። እውነት ነው። ሰው መንፈሳዊ አገልግሎትን ሲያገለግል መንፈሳዊ አላማ ኖሮት መንፈሳዊ ስጦታ ከእግዚአብሔር እንደሚቀበል አስቦ ሊሆን ይገባል። በዚያ ውስጥ ግን ሰዎች ስለ ስጋው የሚሆኑ ነገር ቢያደርጉለት ይሄ ልንከለክል እንደማይገባ ሐዋርያው አስተምሮናል። ቢሆንም ግን ቅሉ መንፈሳዊ ጸጋውን ለስጋዊ ጥቅምና ዓላማ የሚያስተምር የሚተገብር ወይ ደግሞ የሚጠቀምን ሰው ይመስላል ብለው አባቶቻችን እንዲህ ባለ መልክ ያቀኑታል፣ ያስተምሩታል። ቅዱስ ጎርጎሪዎስ ይህንን ይስማማበታል። ጸጋውን ለስጋዊ ጥቅም የሚጠቀምን ሰው ይመስላል ብሎ ይህንን አስቀምጦት እናገኛለን። እንግዲህ በጠቅላላ እነዚህ ሊቃውንት እይታ ባየንበት አይን ይሄ ጌታ የተባለ ሰው ወደ ሩቅ ሀገር ሄደ የተባለው ሰው ለሶስቱም የሰጣቸው መክሊት የተለያየ ነው። የተለያየ ሙሉ ብቻ ሳይሆን ደግሞ አቅማቸውንና ልካቸውን ያወቀ ይመስላል።
ላንዱ ጠርቶ አምስት ሲሰጠው ላንዱ ሁለት ሲሰጠው ላንዱ አንድ ሲሰጠው የነዚህን ሰዎች አቅም የመረመረና የተረዳ ይመስላል እና ስለዚህም አባቶቻችን ብዙ አስተምሮበታል በቤተክርስቲያናችን ከመጽሐፍ ሊቃውንት መካከል የሚተከሱ አባታችን ቅዱስ ጀሮም ይሄ ጌታ ወደ ሩቃ ገር ሲሄድ ለአገልግሎቹ መጥኖ ለክቶ መክሊቱን ሰጥቷቸዋል ይሄ ምን ያሳያል ይላል ጌታችን መድኃኒታችን ኢየሱስ ክርስቶስን በዚህ ምድር ሳለ ቅድስት ወንጌልን ለዓለም ሲሰጥ ለአባቶቻችን ሐዋርያት እንደያቀማቸው እንደየመጠናቸው ጸጋን እንደሰጣቸው ይሄን ስንል ከወንጌል አንፃር ማለታችን ነው በወንጌል በኩል ላንዱ መጻሕፍትን አራቆ ምስጢር መጻፍን ሲሰጠው ላንዱ ደግሞ መልእክታትን እየጻፈ ማስተማር ላንዱ ደግሞ በአንደበት ቢሆን ምስክርነትን ሰጥቷል ስለዚህ ወንጌልን ሲሰጥ ለሐዋርያት ለያንዳንዱ በሚችሉት አቅም በሚሆናቸው መጠን አድርጎ መስጠቱን ይጠቁማል ብሎ አባታችን ቅዱስ ጀሮ የነዚህን 3 አገልግሎት ታሪክ ከሐዋርያት ጋር አገናኝቶ አምሳጥሮ ያስተምራል ከዚሁ ጋር አያይዘን የሃይማኖት የትምህርት ሃይማኖት ሊቅ ይባላል አባታችን ቅዱስ ጎርጎሪዮስ ይሄንን ታሪክ ከምን ጋር ያመሳጥሯል ከነገረ ስጋዊ ጋር ከነገረ ድህነት ጋር አያይዞ ያስተምርበታል ወደ ሩቅ ሀገር የሚሄድ ሰው ብሎ የተከሰውን ሐሳብ በምን መልኩ ይመለከቷል ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ የተዋሕዶ ስም ነው ኢየሱስ ክርስቶስ ግን የተዋሕዶ ስም ነው ከተዋሕዶ በፊት እንዲባለ ስም አንጠራው ስለዚህ ከተዋሕዶ በኋላ የተሰጠ ስም ነውና ወደ ሩቅ ሀገር የሚሄድ ሰው ብሎ የተከሰው በነገረ ተዋሕዶ ትምህርት ላይ ስለ ስጋ ተነገረ ብሎ ያስተምርበታል ይሄ ማለት የኛ ስጋ አምላክነትን ያገኘው ያለም መድኃኒት ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷንስ በነሳ ጊዜ ነው ስለዚህ ይሄ ስጋ እንግዳ የሆነን አምላክነት ኋላ የሚያገኝ የሚያገኝ ሆኖ ማለት ነው ስለዚህ ይሄ ስጋ ኋላ ወደ ሰማያት የሚያርግ ከፍ ከፍ ሚል ነውና ወደ ሩቅ አገር የሚሄድ ሰው አለ ሩቅ ብሎ አርቆ የተናገረው ሰማይን ወይም በሰማይ ያለውን ሰማያዊ ዙፋን ሲሆን በዚህ በመድር ያለ ይሄ ስደካማ ስጋ ወይም ከመቤታችን የተነሳ ስጋ በሰማይ ያለው ሰማያዊ ዙፋን ለርሱ እንግዳ ነውና ወደ ሩቅ የሚሄድ ብሎ ምድርና ሰማይ መካከል ያለው የኛ ስጋ ለአምላክነት እንግዳ እንደሆነ ዋላ ግን በነገረ ተዋሕዶ በተፈጸመልን ምስጢር ሩቅ የተባለውን ሰማያዊ የሆነውን ነገር እንዳገኘ ለመጠቆም ወደ ሩቅ አገር የሚሄድ ሰው ብሎ ጠቅሶታል ወደ ሩቅ አገር የሚሄድ ሰው ማለት ውስጥ በራሱ ወደ ሩቅ አገር የሚሄደው ሌላ አካል ሳይሆን ሰው ነው ብሎ አስቀምጦታል መለኮት በሰማይ ዙፋን ተዘርግቶለት የሚሰለስ የሚቀደስ ነው እውነት ነው ነገር ግን ይሄንን ኋላ ያገኘ ስጋ ስለሆነ ወደ ሩቅ ሀገር የሚሄድ ሰው ብሎ በመትና በሚናገራት ቃል ውስጥ በተነገረችው ቃል ውስጥ ስጋ ይሄንን ሰማይ ክብር እንዳገኘ ያስተምርበታል ስለዚህ ለስጋ ቤቱ ምድር ናት ወደ ሩቅ ሀገር የሚሄድ በሚለው ውስጥ ደግሞ መለኮትን የመለኮትን ክብር ስጋ ተካፋይ እንደሆነ ለማሳየት ለማመስጠር ነው ብሎ እንዲባለምርክ ያስቀምጣል ሌላው አስተውለን ከሆነ በዚህ ወንጌል ክፍል ላይ ይሄ ጌታ መክሊቱን ሰጥቶ ከሄደ በኋላ ወንጌል እንዲብሎ ያስቀምጣል ከብዙ ጊዜም በኋላ የነዚህ አገልግሎት ጌታ ተመልሶ ተቆጣጣራቸው ይላል ከብዙ ጊዜ በኋላ እና ይሄንን አባታችን ቅዱስ ጀሮም ከብዙ ጊዜ በኋላ የሚለው ቃል ከምን አንፃር ነው የሚለው ሲነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅን የማዳን ስራውን ሰራ ወደ ሰማያት አረገ ከዚያ መልስ ከማረጉ ዳግም ሊፈርድ እስከ መምጣቱ ያለው ጊዜ ይወክላል እነዚህን አገልግሎቶች መጀመሪያ ሰጣቸው ከሰጣቸው በኋላ ዳግም መጥቶ ገንዘባቸውን ተቆጣጣራቸው ኢየሱስ ክርስቶስ የወንጌል ነገር ለዓለም ለሐዋርያት ሰጠ ከዚያ በኋላ ወደ ሰማያት አረገ ከእርገቱ ያለም ፍጻሜ ላይ መልሶ ይመጣና በወንጌል አንፃር ሰዎችን ይመዝናል ይፈርዳል ስለዚህ ከብዙ ጊዜ በኋላ መጥተው ሐሳብ ከእርገት እስከ ፍጻሜ ያለውን ወቅት ጊዜ ይወክላሉ አባታችን ቅዱስ ጀሮም እንዲባለምርክ አስቀምጦት እናገኛለን ሌላው የሚደንቀው ነገር አምላካችን ወደ ምድር ወርዶ ተወልዶ የወንጌል ነገር ሰጠን አስተማረን ምንጓዝበት መንገድ አሳየን ከዚያ በኋላ በሰጠን ነገር እኛ ሄደን ዋጋችን ምንድነው ብለን ምን ጠይቅ ሳንሆን እርሱ ወደኛ መጥቶ ዋጋችንን ይከፍል መሆኑን ይሄ ታሪክ ክፍል ይዘግባል እንዴት ስንል ይሄ ጌታ መክሊትን ሰጣቸው ከዚያ በኋላ ከዘመናት በኋላ ዳግም መጥቶ የፍርድን ነገር ሰጥቷቸዋል ስለዚህ አምላካችን በሰጠን ጸጋ የፍርድ ወቅት ላይ ዳግም ራሱ መጥቶ እኛ ሄደን ሳይሆን እርሱ ወደኛ መጥቶ ከሄደበት ከተባለው ቦታ ወደኛ ቀርቦ የፍርድን ነገር እንደሚሰጠን የሚጠቁም ያሳይ መሆኑን
ኦሪገን የተባለው ሊክ አስተምሯል። ሌላው ለትምርታችን ማጣቃለያ ወይም ደግሞ ይሄን ሳምንት ቅዱስ ቤተክርስቲያን ስለ አገልግሎት ታነሳለች ታስተምራለች ስንል ለነማርባችሁ የሚገቡ ድም መንፈሳዊ ዕውቀቶች አሉ። አሁን ያነሳናቸው መሰረታዊ ዕውቀቶች እንዳሉ ሆነው እንደው ለህይወታችን ደግሞ ሁላችንም ከነዚህ አገልግሎቶች ለነማርብ የሚገባው መሰረታዊ ሐሳብ አለ። ከእያንዳንዱ እንደው ባላምስ ከተቀበለው ባለውልክ ከተቀበለው ባላንድ ከተቀበለው ከእያንዳንዳቸው ምን ውስጥ መንፈሳዊ ትምህርት አለ? እስቲ ከባላምስቱ ጀምረን ያሉትን ሐሳቦች እንመልከት። ባላምስቱ አንድ ምድንቅ ጠባይ እንመለከትበታለን። ጌታው አምስት ሰጠው ለሌላው ወዳጁ ደግሞ ሁለት ሰጠ ለሌላው አንድ ሰጠ። እርሱ ከሌሎቹ ከፍ ያለ እንደተሰጠው ያውቃል። ነገር ግን ምድንቀው በአራቱ አትርፌ አንዱን ባጎል ምንም ችግር የለም በሚል ደካማ ሐሳብ አልተያዘ። ይሄን ያሳያል እንደው በልባችን ውስጥ በጥቂት መርካት የሚለው ሐሳብ እንዳይኖር በትንሽ ነገር ከመርካት እንድንጠነቀቅ ያሳያል። ሌሎቹ ሁለት አላቸው ቢያተርፉ እንኳን ሁለት ነው የሚያተርፉት። እኔ አምስት አለኝ አራት ባተርፍ እንኳን በቂ ነው ብሎ በጥቂት አረካ። ጌታው አምስት ሰጥቷል የሚገባውን ያህል አምስት ያተርፍስ ሰጥቷል። ስለዚህ በጥቂቱ ከመርካት ወይም ደግሞ ምንም ችግር የለም ከሚል ቸልተኝነት የተጠበቀ መልካም አገልጋይ ነው በእውነት። ይሄ ደግሞ ለሁላችን ትልቅ ትምህርት አለው እና ተያዥ ሐሳብ ደግሞ ምን እናነሳለን? ይሄ አምስት የተሰጠው ሰው ከኔ በታች ያሉ ሰዎች እንደኔ ላይተው ይችል ይሆናል ላይሰው ይችል ይሆናል ብሎ እንደው ግምታ ይኮን ቸልተኝነት ተጠብቋል። ስለዚህ እኛም ስናገለግል ከበታቾቻችን ያሉ ወይ ደግሞ ከኛ ዘንድ ከጎናችን ያሉ ሰዎች እንደኔ ሊያርጉ ይችላሉ ብለን ራሳችን ማረክ ከምንችልበት መጠን በታች ነገሮች ልናረግ እንደማይገባ ያሳያል። ስለዚህ እኛ በተሰጠን ነገር እንጠይቃለን እንጂ ሰዎች የተሰጣቸው መጠን ራሳችንን ለክተን መንፈሳዊ ተግባራትን ልንተገብር እንደማይገባ የሚያሳይ ትምህርት ነው። አንዳንድ ሰው ወይም ደግሞ ሁላችን ጋር እንደካማ ጎን አለ ካስሩ ግጋት ዘጠኙን ተጠብቀን አንዱን ብተው ምን ችግር አለ ሚል ሐሳብ አለ። ወይ ደግሞ አንድ ሰው ዘጠኙን ተጠብቆ አንዱን ቢያጎል ያጎደለ ያለሰሙ ዘጠኙን ስለተጠብቁኝ ብዙውን ስለማይጠብቁት ይሄ በቂ ነው ብሎ የሚያስብ ሰው አለ። ይሄ ግን በእውነት ደካማነት ነው። ምክንያቱም አባቶች እንደተባለ ምሳሌ ያስተምሩታል። አንድ ቤት 10 በሮች ቢኖሩት ከአስሩ በሮች አንዱ ክፍት ቢሆን በዛ ያለው ስላልተከፈተ አንዱ ብቻ ስለተከፈተ ሌባ ገብቶ ከመስረቅ ያቤት አይደለም። ስለዚህ የአንዱ መከፈት ጠቅላላ ቤቱ እንዲመዘበር ጠቅላላ ቤቱ እንዲሰረቅ ያደርገዋል። ስለዚህ እኛም ህይወት ውስጥ ዘጠኙን ተግብረናል ብለን አንዱን ግባና ክብ ዋጋ ምናገኝ አይደለንም በእውነት። ስለዚህ እንዲህ ያለ መዘናጋት ልባችን እንዳይኖር የሚያስተምር ትልቅ አገልጋይ ነው። ሌላው ከባለ ሁለቱ መክሊት ደግሞ እንዲምንወስደው መንፈሳዊ ትልቅ እውቀት አለ። ይሄ ሰው ትልቅ ለሁላችን ትምህርት የሚሆን ነገር ደግሞ አለው። ከሱ በላይ ያለው ሰው አምስት መክሊት ተሰጥቶታል። በራስ ጸጋ ሳይጠቀሙ የሰዎችን ጸጋ በማየት ብቻ ጊዜ መጨረስ እንደማይገባ የሚያስተምር ታላቅ መምህራችን ነው። እግዚአብሔር የሰጠን ጸጋ አለ። የራሳችንን ጸጋ ሳንነ የሌሎችን ጸጋ መመልከት ብቻ እንፈጃቸው ጊዜያት አሉ። ስለዚህ ይሄ ተገቢ እንዳልሆነ የሚያሳይ ሰው ነው። አምስት የተሰጠው አውጥቶ ተሰጥቷል። የእሱን ጸጋ እያየ ግን ይሄ ሰው ወደኋላ አለ። እግዚአብሔር ጌታው በሰጠው ይቅርታ መክሊት ደክሞ ወርዶ ወጥቶ የሚገባውን ነገር አትርፎ እናገኘዋለን። ስለዚህ ሁላችን የሌሎችን ጸጋ አይተን ከመቆም ወይ ከማርነቅ ባለፍ እግዚአብሔር በሰጠን ጸጋ የሚገባንን ነገር ማትረፍ እንዳለብን የሚጠቁም ያሳይ ነው። ሌላው ትልቅ ይሄ ሰው የሚያስተምረን ትምህርት ምንድን ነው? ለሌላው የተለየ ጸጋ ሲሰጥ ለእኔ ይሄ ብቻ ለምን ተሰጠ ብሎ አልጠየቀም። ሁለት ተሰጥቶታል፣ ለእኔ ለምን አምስት አልተሰጠኝ ምን ቢያይብኝ ነው ብሎ ራሱን አልተመለከተም። ጌታው የሰጠውን ሁለት መክሊት ብቻ ይዞ የተጋና የበረታ ነበረ። ስለዚህ ሁላችን ጋር ሊኖር የሚገባው ሀሳብ ይሄ ነው። ለሌሎች ይሄ ጸጋ ተሰጥቶ እግዚአብሔር ለምን ይሄን አልነስ ለምን ነሳኝ ይሄ ለምን ለኔ አልተሰጠኝም ብለን ልናስብ እንደማይገባ፣ እነገሌ ያላቸው እኔ ዘንድ ምን ቢጎል ነው እግዚአብሔር ያልሰጠኝ ማለት እንደማይገባ፣ ለእኛም እግዚአብሔር የሚሆነን እንደሰጠን ልናቅ እና ልንረዳ እንደሚገባ ያስተማረን በእውነት ትልቅ ሐዋርያችን ነው። ሌላው ከባለ አንዱ መክሊት ደግሞ የምንወስዳቸው መንፈሳዊ ትምህርቶች አሉ። የመጀመሪያው ትልቅ ደካማ ጎኑ በጌታው ከተሰጠው ትእዛዝ ይልቅ የራሱ ግምታዊ ሀሳቦች አሸንፈውታል። ይህን ሰው መክሊቱን ተቀብሎ ጌታዬ እንዲያነሰው ስለሆነ ብሎ ደካምቴን ለራሱ ይዞ ከማትረፍ ይልቅ መቀበርን ወዷል። ስለዚህ ግምታዊ ሀሳቦች የጌታውን ትእዛዝ እንዳይፈጽም አድርገውታል። እኔና እናንተም ጋር እግዚአብሔር የሰጠን በወንጌል የሰጠን ብዙ ትእዛዛት አሉ። እነዚህን ትእዛዛት ወይም ደግሞ በአገልግሎት በኩል እግዚአብሔር አድርጉ ብሎ የሚሰጠን ትእዛዝ አለ። ይህን ትእዛዝ ከመፈጸም ይልቅ
በእኛ ዘንድ ያሉ ግምት ያሳቦችን ከፊት አስቀድመን የእግዚአብሔርን ሐሳብ ወደ ኋላ አድርገን በተሰጠን ነገር ሳንጠቀም እንቀርባቸው ጊዜያት አንድ ሁለት አይደሉም በእውነት ብዙዎች ናቸው። ስለዚህ በተሰጠን ጸጋ የራሳችንን ግምታዊ ሐሳቦች አርቀን ተዛዙን አክብረን የጌታችንን ተሰምተን የሚገባን ፍሬ ልናፈራ እንደሚገባ በተሰጠን ጸጋ ጥፍ አድርገን ልንመልስ እንዲገባ በእውነት የሚያስተምር ሐሳብ ነው። ሌላው በእውነት እግዚአብሔር ሲያዝዘን ከምክንያት በላይ ነው። ስለዚህ ይሄን አድርጉ ሲለን እግዚአብሔር ከምክንያት በላይ እንደሆነ አስበን የኛ ስጋዊ እቺ ጠባብ ሊና ምን በዚህ ቺሊኖስ ምን አስባቸው አስተሳሰቦችን አርቀን ያንን ትዛዝ አክብረን ልንጓዝ እንደሚገባ የሚያስተምር ነው በእውነት። ሌላ ሁለተኛ እንደው አባታችን ቅዱስ ጎርጎሪዮስ አንድ የሚያስተምረው ሐሳብ አለ ከዚህ ጋር ያይዙ። ይሄን ሰው ከምን ጋር ያገናኘዋል? ብዙዎቻችን ጋር ያለው ነው ኃጢአተኛ ነኝ እያለ በጽድቅ መንገድ ለመጓዝ የሚፈራ ነገር ግን ያለበት ቁመት ወይም ያለበት ቦታ ግን የኃጢአት ቦታ የሆነ ሰው ነው ብሎ ይናገርለታል። ብዙዎቻችን ጋር ሲታይ ወደ ምስጢር ለመቅረብ ወደ ስጋው ለመቅረብ ኃጢአተኛ ነን እንላለን። ነገር ግን ያለነው የቆምነውም ኃጢአት ውስጥ ነው። ስለዚህ መንፈሳዊ ነገር ለመተግበር ፍራቻ የሚይዘው ኃጢአተኛ ነኝ ብሎ ራሱን ምክንያት የሚሰጥ ነገር ግን ከኃጢአት ለመውጣት የማይጠር ሰው ነው ብሎ ይወክለዋል። እውነትም ብዙዎቻችን ጋር ያለው ይሄ ነው እና እግዚአብሔር የሰጠን ትእዛዝም አለ ጸጋም አለ። እንግዲህ እነዚህ ሁለት ነገሮች የተለያየ መልክ ማየት እንችላለን። ጸጋችን እንዳለ ትእዛዙም እንዳለ ይሁንና እነዚህም ነገሮች ከእግዚአብሔር ስንቀበልና ስንሰማ በተቀበልነው ነገር ለተቀበልነው ነገር ታዛዥ ሆነን ልንገኝ እንደሚገባ ይሄ ሰው የሚያስተምረን ነው። ስለዚህ ካለንበት የኃጢአት ህይወት ውስጥ ወጥተን የጽድቅን መንገድ ደፍረን ልንጓዝ ይገባል እንጂ ኃጢአተኛ ነኝ እያሉ በኃጢአት መኖር እንደማይገባ የሚያስተምር ሰው ነው። ይሄ ብቻ አይደለም፣ በኢትዮጵያ ሊቃውንት ትርጓሜ ላይ እንደው አስቀድመን ማንሳት ይገባ ነበር። ኢትዮጵያ ሊቃውንት ትርጓሜ ላይ አንድ የሚጠቅሰው ሀሳብ አለ፣ ስለ አንድ አባት ማለት ነው። አባ መልክአ ክርስቶስ ይባላሉ እና እኛ አባት በሃይማኖት እውቀታቸው የተጉ የበረቱ ያወቁ ናቸው። ነገር ግን በዚህ እውቀታቸው ሌሎችን ማተርፍ ሲችሉ የሚገባውን ፍሬ አላፈሩበት። ይህንን ደብቀውት በብህትና ኑሯቸው ግን የተጉ የበረቱ ነበሩ። ሲሞቱ እግዚአብሔር ስለ ብህትናቸው ትልቅ ክብርና ዋጋ አግኝተውበታል። ነገር ግን የሰጣቸው የማስተናወር ጸጋን ስለቀበሩትና በልባቸው ይዘው ስለኖሩ ሲሞቱ የእግዚአብሔር መልአክ እየገሰጻቸው የነበራቸው እውቀት ወይም ቀለሙ አካር ገዝፎ ከአካራቸው ሲወጣ ከሳቸው ሲለይ ይታይ ነበረ። ይሄ የእግዚአብሔር ጸጋ ከሳቸው ሲወጣ በውስጣቸው የሰጣቸው እውቀት ከሳቸው አካር ገዝፎ ሲወጣ ይታይ ነበር እና በጠቅላላው እግዚአብሔር በሰጠን ጸጋ ከምክንያት በላይ ሆነን የሚገባውን ፍሬ ልናተርፍ እንደሚገባ ያሳያል። ሌላው ሰብሰብ ባደረገን የሶስቱንም ሰዎች ደግሞ እንደ ሁላችን የምንማርበት መንፈስ ያሳባል። ባለ አምስት የተሰጣቸው ሰዎች አምስት የተሰጠው አምስት አትርፎ አስር አድርጎ ለጌታው ሰጠ። ሁለት የተሰጠው ሁለት አትርፎ አራት አድርጎ ለጌታው ሰጠ። የሚገርመው ለሁለቱም ሰዎች የተሰጣቸው ጌታቸው የተናገራቸው ቃል አንድ አይነት ነበር። ኦ ገብርኤል ወምእመን ዘበህዳን እመነ ኮንከ ዲበ ብዙ ሰይመከ፣ መልካም አንተ በጎ ታማኝ ባሪያ በጥቂቱ ታምናሃልና በብዙ ሾምሃለሁ። ለሁለቱም የሰጣቸው ስለዚህ ወደ ጌታ ደስታ ግባ ሚል ነበር ለሁለቱም። ይሄ አንድ የሚደንቅ ትምህርት አለው። አምስት የተሰጠው አምስት የበለጠ አምስት አትርፉ መምጣቱ፣ ሁለት የተሰጠው ሁለት ማትረፉ ለአንዳቸው የተለየ እንዲሰጣቸው ለአንዳቸው ደግሞ የተለየ ክብር እንዲሰጣቸው አላደረገም። ሁለቱም በተሰጣቸው መጠን የሚገባውን ጸጋ በሚገባውን ፍሬ ስላፈሩ በተሰጣቸው ጸጋ የሚገባውን ነገር ስለፈጸሙ ስላደረጉ ጌታቸው ለሁለቱም የሰጠው ነገር ተመሳሳይ ነበረ። ወደ ጌታ ደስታ ግባ። ወደ ጌታ ደስታ የምትለው ቃል አባታችን ቅዱስ ዮሐንስ አፈወርቅ ደስታ ያለው ፍጹም መባረክን ይወክላል። ስለዚህ ወደ ጌታ ደስታ የሚለው ቃል ፍጹም መባረክን፣ እግዚአብሔር ፍጹም እንደባረካቸው የሚጠቁም ያሳይ ቃል ነው ብሎ ቅዱስ ዮሐንስ አፈወርቅ ይህንን ያስቀምጠዋል። እንደው ትልቅ የምንማርበት ነገር ሁለት የተሰጠው ሰው ወደ ጌታው ደስታው ለመግባት አምስት እንዳተረፈው አምስት መድረስ አልነበረበት፣ በተሰጠው መጠን ግን የሚገባው ማትረፍ ነበረበት። ስለዚህ እግዚአብሔር ይላል ቅዱስ ጀሮም፣ ከኔና ከእናንተ የሚፈልገው ስለሰጠን ጸጋ
ያተረፍናችሁ የትርፍ መጠን ብቻ ሳይሆን ስለሰጠን ጸጋ እኛ ያንን በሰጠን ጸጋ ውስጥ ትርፍ ለማትረፍ ወይም ደግሞ ፍሬ ለማፍራት ያሳየነውን መነሳሳት ወይም ደግሞ የሰጠነውን ፈቃድ ይመለከታል። ስለዚህ ምን ያህል ፍሬ ለማፍራት ፈቅደናል፣ ምን ያህል ተነሳስተናል የሚለው ይመለከታል። ነገር ግን ዋጋችን አንድ ነው፣ በተሰጠን መጠን እንጠየቃለንና እና የሁለቱ ሰዎች ዋጋ ይሄ አንድ መሆኑ በራሱ የሚያሳየው ነገር አለ። የብዙ ጸጋ የተሰጠው ሰው በተሰጠው መጠን አትርፎ ከጌታ ዋጋ ይቀበላል፣ ጥቂት የተሰጠውም በተሰጠው መጠን አትርፎ ይቀበላል። ሁለቱም ግን ዋጋቸው ወደ ጌታ ደስታ መግባት ነው። እውነት ነው። ቅዱስ ጳውሎስ ኮከብን ኮከብ ይሄይስ ክብሩ ብሏል። ኮከብ ከኮከብ ክብሩ ይበልጣል ብሏል። በተሰጠን በሰራ ነው ቅዱሳን ጻድቃን በሰሩት ስራ መጠን እግዚአብሔር ክብርን ይሰጣቸዋል። ነገር ግን የቅዱሳን ሁሉ መግቢያቸው መኖሪያቸው ቤታቸው ግን አንዲት ናት፣ ስጦታዋ አንዲት ናት። ወደ ጌታ ደስታ ግባ የምትል ትሆናለች። ሌላው አንድ መሰረታዊ ሀሳብ እዚሁ ላይ የምናነሳቸው ባለ አምስትና ባለ ሁለት የተሰጣቸው ሁለት ሰዎች አንድ የሚደንቅ ነገር አላቸው። ምን እንደሚሰጣቸው ጌታቸው አልነገራቸው። ነገር ግን ዋጋቸውን ሳያውቁ የተጉት ትጋትን የሚደንቅ ነው። መጨረሻ ላይ ምን እንደሚሰጣቸው ሳያውቁ አስደናቂ የሆነ ትጋትን አሳይተው ወጥተው ወርደው ይህን ትርፍ አትርፈዋል። ዛሬ ደግሞ ያለን ሰዎች ከኔ ጀምሮ እግዚአብሔር ብንተጋ ምን እንደሚሰጠን ነግሮን አስተምሮን ዘክሮን ወንጌልን የመሰለ መመሪያ ከነ ውጤቱ የሚነግር ማለት ነው። እንዲህ ብታደርግ እንዲሰጥሃል የሚያሰኝ ትልቅ ጸጋን ሰጥቶን በእውነት እነዚህ ሰዎች የተቁትን ትጋት አንተ ጋር እንዲህ የሚደንቅ ነገር አለው። ሰው ውጤቱን ካወቀ ምን እንደሚሰጠው ከተረዳ የበለጠው ይተጋል። እነዚህ ሁለት ሰዎች ውጤታቸውን ሲያውቁ ነበር ይተጉ ነበር። ስለዚህ ከኔና ከእናንተ እግዚአብሔር የበለጠውን ይሻል። ለምን? ውጤታችንን አውቀን የሚሰጠን እንደሆነ ተረድተን ያለን ስለሆን የበለጠ ተግተን የሚገባውን ፍሬና ፍራ ዘንድ ይጠበቅብናል። ይህንን ያስተምራል። ሌላው መሰረታዊ ሀሳብ አንድ ከተሰጠው ሰው ደግሞ ሁላችን ህይወት ላይ የምንማረው አንድ ነገር አለ። ባለ ማትረፉ አፍሮ አዝኖ ይቅር በለኝ ማለት ሲገባው ቀርቦ ጌታውን ይከስ ነበር። ላለመስራቱ ሐሰተኛ የሆኑ ምክንያቶችን ይደረድር ነበር። ቸልተኝነቱን ከመቀበል ይልቅ ጌታውን በሐሰት ክስ መክሰስ ይቀለው ነበር። ይሄ ደግሞ ለሁላችን ትምህርት አለው። ያሰራንባቸውን ዘመናት እንዳሰራንባቸው አምነን ለስራ መነሳሳት እንጂ ላሰራንባቸው ዘመናት አንዳንድ ጊዜ የእኛን ደካማ ጎን ለመሸፈን እግዚአብሔርንና የእግዚአብሔር ሰዎች ወይ ደግሞ የእግዚአብሔር ልጆች ተወቃሽ አድርገን የምናቀርብበት ጊዜ አለ። ለምሳሌ አንዳንድ ሰው መንፈሳዊ ስራ ላይ ለመስራት ካህናትን ምክንያት የሚያደርግ ሰው አለ። ካህናት እንዲህ እየሆኑ እንዲህ እያደረጉ እንዲህ አልሆንም ብሎ የሚናገር ሰው አለ። ከእኛም የሆኑን ነገር ለማድረግ የምንችልበት አቅም እያለን ስላልቻልንበት መጠን አፍረን ዝቅ ብለን ያልቻልንበትን ነገር መርምረን ማስተካከል ሲገባን ግን ሌላ ሐሰተኛ ምክንያት የሚሆኑ ነገሮችን ምክንያት እያደረግን ከዚህ ጸጋ ልንጓደል እንደማይገባ የሚያስተምር ሰው ነው በእውነት። ስለዚህ ሐሰተኛ ምክንያትን ከኛ ርቀን የበለጠ በተሰጠ ነገር ልንተጋ እንደሚገባ የሚያስተምር አገልጋይ ነው ማለት ነው። ሌላው የመጨረሻው አባታችን ቅዱስ ጄሮም ለሁላችን አንድ የሚሰጠን ትልቅ ትምህርት አለ። ለታማኝ አገልጋይ ይላል ወደ ጌታ ደስታ ግባ ከመባልና ከጌታው ጋር ከመኖር የበለጠ ምን ስጦታ አለ ብሎ በእውነት በዚህ ደምድሟል። እውነትም ለታማኝ አገልጋይ በእግዚአብሔር ፊት በጎ ሆኖ ለሚኖር አገልጋይ ከእግዚአብሔር ጋር መኖር ወደ ጌታው ደስታ ከመግባት የበለጠ ምንም ስጦታ የለውም። ስለዚህ ሁላችን ራሳችን ልንመረምር ይገባል። ብዙዎቻችን ጋር የሚታየው ምእመናንም ጋር ወደ ቤተክርስቲያን ቀርበው በዲቆናም በሰንበት ትምህርት ቤትም በተለያየ አገልግሎት ውስጥ ያሉ ሰዎችም የራሳቸውን ጸጋ ዞሮ ከማየት ይልቅ ሌሎችን ጸጋ እየተመለከቱ የራሳቸውን ጸጋ ሳያውቁት የሚያልፉት ይበዛል። አይደለም አውቀውት ሊጠቀሙበት ሳያውቁት የሚያልፉት ይበዛል። ስለዚህ ይህን ጸጋ ላለመጠቀማችን የምንደረድራቸው ምክንያት ሊሆን አይችሉም። እግዚአብሔር ሰጥቷል። ከዚያ መስቀኛ የሚጠበቀው በተሰጠን ነገር ምን ያህል አድርግሃል፣ ምን ያህል ሰርተሃል፣ ምን ያህል አትርፈሃል የሚለው ነው። ሌላው መሰረት የትልቅ ሀሳብ እዚሁ ላይ ሲጠይቀን እግዚአብሔር ከአቅማችን በላይ የሆነ ከሰጠን መጠን የወጣ ነገር አይጠይቀም። ሁላችን የምንጠየቀው በተሰጠን ባለን አቅምና መጠን ነው። ስለዚህ እንደው እግዚአብሔር ቢስት የማይስት አላወቀ ቢሉ አላዋቂ የማይሉት ፍጹም የሆነ አምላክ ነው። የእውቀት ጉለት የሌለበት የሰው የሕሊና ጥበት የማይመጥ ነው። በእውነት እዚህ ድረስ እግዚአብሔር አዋቂ ነው፣ የማያሰኝለት አምላክ ነው። ስለዚህ ለእያንዳንዱ አቅሙንና የሰጠውን ጸጋ እግዚአብሔር ያውቃል።
ስለዚህ ጠይቀናል በዚህ በሰጠን መጠን ነው ባለ መጠቀማችን ደግሞ እንዴት ያለ ቁጣት እንዳለው እዚህ ወንጌል ላይ ክፉን አገልግሎት ግን ልክሶና ጥርስ ማፋጨት እንዳለበት በውጭ ያለው ጨለማ አውጡት ብሎ ይሄን የፈርቃል ተናግሯል። ይሄን ለመናገር ደግሞ ትልቅ ምክንያቱ ገንዘቤን ለለዋጮች መስጠት በተገባ ነበር ትልቁ ምክንያቱ። ስለዚህ በእውነት በቤተክርስቲያኑስ መናስተምር ሰዎችም ከኔና ከናንተ በታች የእግዚአብሔር ቃል ለመስማት ጆሮቻቸው በእውነት ፈጥነው ዝግጁ ሆነው ያሉ የእግዚአብሔር ቃል ያለገኙ ብዙዎች አሉ። ስለዚህ እኔና እናንተ ለእግዚአብሔር ምክንያት አድርጉ መምህራን ይሆኑላችሁ። እነዚህ ሰዎች ነፍሳቸውን የሚያረሰርስ ወደ እውነት መንገድ የሚመራ ነውና የሰጠን ጸጋ ባገሉ ተቀምበት ይገባል። ምንጽፍም ሰዎች እግዚአብሔር በሰጠን ክህሎትና ጸጋ እየጻፈን ብዙዎችን እናስተምር ይገባል። በሌላ መልኩ ምንዘምርም ሰዎች እንዲሁ። ስለዚህ እግዚአብሔር በሰጠን በተለያየ ጸጋ እቺን ቤተክርስቲያን ለጎብኝት ይገባል። ቤተክርስቲያን ህብረቱ ህንጻውን አይደለም ወለት። ስለዚህ ሶይበል እንዴት ነው አንዳንድ ጊዜ ደግሞ ማስተማሩ መዘመሩ መጻፉን ባይቻላቸው በማስተዋር ጸጋ ይተጣቸዋል። እነዚህም በዚህ ጸጋቸው ሊጠቀሙበት ይገባል። ከነሱ ጆሽ ለታች እግዚአብሔር ብዙዎችን ይሰበስባልና። ስለዚህ እግዚአብሔር ሰዎችን ምክንያት ማድረግ ለማለት ነው። ትልቁን የትራባር መክፈል በቃሉ በሐሳቡ ሲቻለው ወጭን ሳይናገር ባሳይ ፈጠራምላክ ወጭን ለመክፈል ግን የሙሴን በትርን የሙሴን እጅ ይፈልጋል። ስለዚህ እግዚአብሔር በመድል ለሚከወኑት ነገሮች ሰዎችን ምክንያት አድርጎ ያድናል። ዲያብሎስ ደግሞ በመድል ለሚከወኑት ተግባራት ምክንያት አድርጎ ሰዎችን ለማጥፋት ሰዎችን ምክንያት ያደርጋል። ስለዚህ በእውነተኛ እግዚአብሔር መሰረት ሆኖ ይገባል። ባሪያ ከሆነ ለእግዚአብሔር ይሁን ከባርነት በለኛ ልጅነት አለ። ስለዚህ ልጆቹ ከሆነ የበለጠ አባታችን የሚደንና የሚያዘን ነገር ለሰማን ዳር ተገብር ይገባናል። ስለዚህ እግዚአብሔር አምላክ በእውነት መልካም አንተ ታመንክ በጎ አገልጋይ በጥቂት ታመንክ ስለሆንክ በብዙ ሾመሃለው ወደ ጌታ ደስታ ገባ ከሚባልላቸው ወይ ከሚባሉት ወገን እንዲደብረን ቅዱስ ፈቃድ ይሁንልን። ለዚህም ያበቃ በጎ ስራም ሰርተን እንድንገኝ አምላካችን ቅዱስ እግዚአብሔር ጸጋውን በረከቱን ኃይሉን ለሁላችን ያድልን። የተማርነው በልቦናችን ያሳድርብን የነጠበውን የጎደለውን ባፈመላክ ይምላልን። ስብሐት ለእግዚአብሔር።